እጅግ መላቅጡን ያጣው የኢትዮጵያ ፕሪምየር ሊግ ለተጫዋቾች ዝውውር እስከ አስራ አምስት ሚሊየን ብር ለዝውውር ማስከፈሉ ብዙዎችን እያስገረመ ነው የሚያስገርመውን ጉዳይ ጣል ናርግላችሁ ለአንድ ተጫዋች ስድስት ሚሊየን ብር ተከፍሎታል አጀብ ስለተባለለት የኢትዮጵያ ፕሪሚየር ሊግ የዝውውር ዜናዎች ይዘንላችሁ መተናል የቀድሞ የማንቸስተር ሲቲ ተከላካይ ቤንጃሚን ሜንዲ ከፍርድ ቤት እንግልት በኋላ ዳግም ወደ እግር ኳስ ህይወት ተመልሷል ምን አዲስ ነገር አለ ትሰማላችሁ ዝነኛው ኢትዮጵያዊ የሜዳ ቴኒስ ተጫዋች ሚካኤል ይመር የ18 ወራት እገዳ ተጥሎበታል ምን አጥፍቶ ይሆን በመረጃችን አካተነዋል ትላንት ከብሪስቶን ሲቲ እና በፖርትማውዝ መካከል የተደረገው የወዳጅነት ጨዋታ አስገራሚ ነገሮችን አስከትሏል ያልተጠበቀ ነው ስለተባለለት አዲሱ ጉዳይ እንነግራቸዋለን ሊዮነል ሜሲ ወደ አልሂላል ቢመጣ ኖሮ የክርስቲያኖ ሮናልዶ ደሞዝ በሁለት እጥፍ ሊያድግ ነበር ተብሏል ለምን ቀረ ይሄንን በሀገር ቤት መረጃችን የካርሎስ ዳምጠውን ጉዳይ ትሰማላችሁ ከሃዲ የሆሳህና ጋር በተያያዘ አዳዲስ መረጃዎች ወጥተዋል ይህንንም ትከታተላላችሁ ሁሉ ስፖርቶችንን ላይክ ሼር ሰብስክራይብ በማድረግ ከኛ ጋር መሆን ትችላላችሁ በአክብሮት ጋብዘናችኋል ወደ ቀዳሚው መረጃችን አለፍን የኢትዮጵያ ብሔራዊ ቡድን አንበል ተጫዋች የነበረው ኪቲካ ጀማ ስድስት ሚሊዮን ብር ለዝውውር ተከፍሎታል በኢትዮጵያ መድን የእግር ኳስ ክለብ ውሉ የተጠናቀቀው ኪቲካ ጀማ ለሁለት አመት የተጣራ ስድስት ሚሊዮን ብር ክፍያን ለማግኘት ከኢትዮጵያ ንግድ ባንክ ጋር ስራን ጀምሯል ኪቲካ ጅማ የተጣራ ወራዊ ደሞዙ ሁለት መቶ ሀምሳ ሺህ ብር መሆኑ ብዙዎችን አስገርመዋል በዚህ የዝውውር ገንዘብ ለሁለት አመት ከንግድ ባንክ ጋር ቆይታ ያደርጋል በዚህ ቆይታው ስድስት ሚሊየን ብር ወደ ኪሱ ያስገባል ተብለዋል ብዙዎች ተገርመዋል እጅግ መላቀጡን ያጣው የኢትዮጵያ ፕሪምየር ሊግ ለተጫዋቾች ዝውውር እስከ አስራ አምስት ሚሊየን ብር ድረስ የሚንቀሳቀስበት መሆኑ ብዙዎችን እጃቸውን ባፋቸው እንዲጭኑ አስገድዷል ቸዋል አለም አቀፍ አሰራር የሆነውን ረዘም ያለውል ለተጫዋቾች በመስጠት ተጫዋቹ በአንድ ክለብ እንዲቆዩ የሚያደርገው መንገድ ባለመመቻቸቱ አሁን ላይ ከኢትዮጵያ እግር ኳስ የበለጠ ተጫዋቾች ኑሯቸው አድጓል ተመንድጓል ፌር ያልሆነ ነገር እየተተገበረ ነው እየተባለ ነው ይሄ ግልጽ ነው የተጫዋቾች ዝውውር አዳዲስ መረጃዎች እንደደረሱን ለእናንተ እንነግራችኋለን እናንተ ግን ሀሳባችሁ ምንድን ነው በደከመ የእግር ኳስ ሀገር ውስጥ ለተጫዋቾች ይሄን ያክል ገንዘብ መውጣቱን ትደግፉታላችሁ ኮሜንት ላይ አስቀምጡልን የናንተንም ሀሳብ እየተከታተለን እንነግራቸዋለን አሁን ሌላኛውን መረጃችንን ጣል እናደርግላችሁ አስገራሚ ጉዳይ ነው የምናነሳው ትላንትና በብሪስቶን ሲቲ ና ማውዝ መካከል አንድ የወዳጅነት ጨዋታ ተደርጎ ነበረ የፖርት የፖርትማውዙ ተጫዋች በድንገት ጉዳት አጋጠመው በጉዳቱ ምክንያት ከሜዳ ለመውጣትም ይገደዳል እናም ፖርት ማውዞች እሱን ቀይረው የሚያስገቡት አንድም ተጫዋች አልነበራቸውም በዚህም ምክንያት ወደ ተቃራኒ ቡድን ይሄዳሉ ብሪስቶን ሲቲዎች የ ስምንት አመቱን ማርሌ የተባለውን ተጫዋቾቻቸውን ሰጥ ሰጧቸው ከዛ በኋላ ለተቀሩት ሰላሳ ደቂቃዎች የተባለ ክለብ ተቀላቅሎ መጫወት ጀምረ ይሄ አይደለም የሚያስገርመው ይህ ለባላ ክለብ ገብቶ የተጫወተው ተጫዋች የራሱ ክለብ ላይ ጎል አስቆጠረ ጎል በማስቆጠሩ ምክንያት ለሽንፈት መዳረጋቸው ብዙዎችን እያወዛገበ ብዙዎችን እያስገረመ ነው የሚገኘው አንድ መረጃ ደግሞ ደግሞ እንንገራችሁ ቤንጃሚን ሜንዲን ይመለከታል ቤንጃሚን ሜንዲ ዳግም ወደ እግር ኳስ ተመልሷል የቀድሞ የማንቸስተር ሲቲ ተከላካይ ቤንጃሚን ሜንዲ ከፍርድ ቤት እንግልት በኋላ ወዳግም ወደ እግር ኳስ መመለሱ ብዙዎችን አስደስቷል በዚህ ክረምት ወር ከማንቸስተር ሲቲ ጋር ያለው ኮንትራት ተጠናቋል ሜንዲ ግን ከቀናት በፊት ከፈረንሳዩ ሌግዋን ለሚገኘው ሎሬንት ክለብ መፈረሙን ይፋ አድርጓል የ29 ዓመቱ የግራ ተከላካይ የሆነው ቤንጃሚን ሜንዲ ከአስገድዶ መድፈር ጋር በተያያዘ ለበርካታ ጊዜ ከእግር ኳስ ርቆ ነበረ ባለፈው አርብ ደግሞ በፍርድ ቤት ከተጠረጠረበት ወንጀል ነፃ መባሉ ይታወሳል ፈረንሳዊ ተከላካይ የ2017 የዓለማችን ውዱ ተከላካይ ሆኖ ነበረ ከሞናኮ ወደ ማንቸስተር ሲቲ ያመራው በወቅቱ የነበረ ዋጋም 52 ሚሊዮን ፓውንድ ነበረ አሁን በነጻ ተዘዋውሯል ሜንዲ ባለፈው ጥር ወር ስድስት የአስገድዶ መድፈር እና የፆታዊ ጥቃት ወንጀሎች ክስ ተመስርቶበት ነበረ በእንግሊዙ ቸስተር ከተማ ፍርድ ቤት ሲመላለስ ከርሞ ነጻ መባሉን የቢቢሲ ስፖርት ነበር የዘገበው ሜንዲ ከሲቲ ጋር የፒርሜር ሊግ ዋንጫን እንዳነሳ ይታወቃል በሩሲያ አስተናጋጅነት የተካሄደውን የዓለም ዋንጫንም ከፍ አድርጎ ከፈረንሳይ ብሔራዊ ቡድን ወቅት በነበረበት ጊዜ ማንሳት ችሎ ነበረ አሁን ወደ ፈረንሳይ ማቅናቱም ተረጋግጧል ሌላኛውን ጉዳያችንን እንንገራችሁ ዝነኛው ትውልድ ኢትዮጵያዊው ሲውድናዊ የሜዳ ቴኒስ ተጫዋች ሚካኤል ይመር ክስ ቀርቦበታል ሚካኤል ይመር የተከሰሰው የተከለከለ አበረታች ንጥረ ነገር በመውሰዱ በመረጋገጡ ነው ትላንትና የተከሰሰው በክሱ መሰረትም የ18 ወራት እገዳ ተጥሎበታል የ24 አመት ወጣት ነው በ12 ወራት ውስጥ ሶስት ጊዜ የተደረገለትን ምርመራ ማለፍ አቅቶታል ጉዳዩን ወደ ዓለም አቀፉ የስፖርት ገላጋይ ፍርድ ቤት ወስዶትም ነበረ እዛ ቢወስድም ግን አልተሳካለ ከቀናት በፊት በተጠናቀቀው የዌምብልደን ሜዳ ቴኒስ ውድድር በአለማችን ዘጠነኛ ደረጃ ላይ ተቀምጦ የነበረውን ታይለረን በመምራት ወደ ሶስተኛው ዙር ማለፍ መቻሉ የሚታወስ ነበረ አሁን ግን የቀናው አይመስልም። ሚካኤል ስዊዲናዊ ነው ዜግነቱ በስዊድንዋ ሳካራ ከተማ ተወለደ እንጂ ቤተሰቦቹ እናቱም አባቱም ኢትዮጵያውያን ናቸው ከኢትዮጵያውያን የዘራረግ ካላቸው ቤተሰቦች እንደተገኘ ይታወቃል አባቱ አቶ ይመር የወንድ ወሰን ይሰኛሉ እናቱ ደግሞ ወይዘሮ ቀለም ወርቅ ኤልያስ ይግለጡ ይባላሉ ታናናሽ ወንድሞቹም ኤልያስ እና ራፋኤልም የእሱን ፈለግ ተከ ትለው አሁን ላይ በስዊድን የሚጫወቱ ናቸው የሜዳ ቴኒስ ተጫዋቾች ናቸው ካለማችን ደግሞ ሀምሳኛ አንደኛ ደረጃ ላይ ይገኛል ይሄ ተጫዋች በስዊድን አንደኛ ደረጃ ላይ ነው የሚገኘው ሚካኤል ከዚህ በፊት የነበሩትን የዌምብሌን እንዲሁም የሜልቦርንን የፍሬንች ኦፕንስ በመሳሰሉ ትልልቅ ውድድሮች ላይ ተካፍሎ ትልልቅ ድሎችን ማስመዝገብ ችሎ ነበረ የአንድ ጊዜ ሽልማቱ ብቻ አምስት ሚሊዮን ዶላር በላይ መሰብሰብ የሚችል ተጫዋች ነበረ አሁን ግን አበረታች መድኃኒት ወስዶ በመገኘቱ ከስፖርታዊ ውድድሮች ሁሉ ለአስራ ስምንት ወራት እንዲታገድ ነው ውሳኔ የተላለፈበት ይሄ ውሳኔ ይጸናል ነው የተባለው ስለ ኦዲዮን ጁዱ ንገራችሁ ኦዲዮን ጁዱ ንግግር እያደረገ ይገኛል ሁሉም ሰው ለገንዘብ ብሎ ወደ ሳውዲ አረቢያ ይመጣል ብሏል ትልልቅ ስሞች ስላላቸው ሰዎች አደለም የማወራላችሁ ስለ ትንንሾቹም አደለም ግን ዝናን ክብርን ማግኘት የ ሉ አሉ ሁሉ ወደ ሳውዲ ያመራሉ ለምሳሌ ክሪስቲያኖ ሮናልዶ መጣ ሮናልዶ በእግር ኳስ ሙያው ካስመዘገባቸው ድሎች ጋር የሚተካከል ቦታን አይደለም እያገኘው እሱ በመምጣቱ ብዙ ነገሮች ተለውጠዋል ገንዘብ ማግኘት ችሏል ሁሉም ወደዚህ የሚመጣው ለዚህ ነው ሜሲን እናንሳ ሜሲ ወደ አልሂላ የላቀ ነገር ነበረ የሚጠብቀው ወደ ሚያሚ መሄዱን ሳውቅ በጣም ደነገጥኩኝ ሊዮነል ሜሲ ወደ ይችላል ቢመጣ ኖሮ የክርስቲያኖ ሮናልዶ ደም ሁለት ጥፍን ያገኝ ነበረ አሁን ግን ያ አልሆነም ግን ሳውዲዎች ረብጣ ገንዘብ ስላላቸው ተጫዋቾች ወደዚህ መምጣትን ይፈልጋሉ እኔም ያስተዋልኩት ነገር ይሄንን ነው ብዙዎች ወደዚህ መምጣት ይፈልጋሉ ሲል ነው እንግዲህ የተናገረው ሌላኛውን ጉዳያችንን እናንሳ ጋቦናዊውን አጥቂ ፔርን የተመለከተ ጉዳይ ነው የምንነግራችሁ ጋቦናዊው አጥቂ ፔር ኤምሪክ ኦቤሚያንግ በሶስት አመት ውል የፈረንሳይን ክለብ ማርሴ ለመልቀቅ ስምምነት ላይ ለመቀላቀል ስምምነት ላይ መድረሱ ተዘግበዋል በተጨማሪም የምዕራብ ለንደኑ ክለብ ተጫዋቾቹ ካለምንም የዝውውር ሂሳብ አሳልፎ ለመስጠት እንደተስማማ ነው የተሰማው በመጪው ሀሙስ ደግሞ የህክምና ምርመራውን ማድረግ እንደሚችል በማርሴ ውሉን የሚፈራረምም እንደሚሆን እየተነገረ ነው የሚገኘው ጋቦናዊው ጥሩ ጊዜ ያሳልፋል ተብሎ ይጠበቃል ስለ ካርሎስ ዳምጠው እንንገራችሁ ካርሎስ ዳምጠው ከሀድ ሳህና ጋር ንግግር ላይ ይገኛል ያለፈውን የውድድር አመት ከሊጉ ከወረደው ክለብ ከለገጣፎ ለገዳዴ ጋር ያሳለፈው ግዙፉ የፊት መስመር አጥቂ ካርሎስ ዳምጠው በቀጣዩ የኢትዮጵያ ፒርሜር ሊግ ውድድር በአዲስ ክለብ ለመምጣት ንግግር ማድረግ እንደጀመረ ነው የተናገረው የፊት መስመር አጥቂው ካርሎስ ዳምጠው ይህንን ጉዳይ ላይ ከብዙ ክለቦች ጋር እየተነጋገረ እንደሆነ ነው እየተናገረ የሚገኘው በተለይም ክለቡ ሀድያ ሆሳህና ጋር እያደረገ የሚገኘው ንግግር በጥሩ ደረጃ ላይ እንደሚገኝ ነው የተናገረው ሌሎች ክለቦችም ትልልቅ ሀሳቦችን ይዘው ወደሱ እየመጡ እንደሆነ ተናግሯል አንድ ጉዳይ እናስታውሳችሁ የቡዳፔስቱ የዓለም የአትሌቲክስ ሻምፒዮና እየቀረበ ነው በዓለም የአትሌቲክስ ሻምፒዮና ላይ ደግሞ ትልልቅ ክብሮችን ስላሳኩ የሀገራችን ሯጮችን እንገራቹ ዛሬ ቀነኒሳ መርጠናል ቀነኒሳ አምስት የወርቅ ሜዳሊያዎችን በዓለም ሻምፒዮና ላይ ማሳካት ችሏል ከቡዳፔስቱ የ ሶስቱ ውድድር በፊት በዓለም አትሌቲክስ ሻምፒዮና ላይ 33 የወርቅ ሜዳሊያን ሀገራችን ማግኘት ትችላለች ከነዛ መካከል መካከል ቀነኒሳ በቀለ አምስት የወርቅ ሜዳሊያዎችን በመውሰድ ትልቅ ክብረን ማግኘት ችሏል በ ሺህ ሜትር የአራት የወርቅ ሜዳሊያዎች አሉት በአምስት ሺህ ሜትር አንድ የወርቅ ሜዳሊያ አለው 209 ላይ ነው ይሄንን ማሳካት የቻለው አሁን ላይ የሚደረጉ ውድድሮች ላይ ኢትዮጵያውያን ድል እየቀናቸው ነው እናንተ ግን ማንን ትጠብቃላችሁ አንጸባራቂ ባለድል እነማን ይሆናሉ እንጠብቃለን ሀሳባችሁን አስፍሩልን ያአሁኑ እናብቃ መልካም kan, -kan.